አብራችሁን ቆዩ መሰለ ገብሮት ነኝ። ህወሓት ጻራትና ታዳጊዎችን ለጦርነት የማገደ መሆኑን በፎቶ የተደገፈ ምስሎች እየወጡ መሆኑ ተገለጸ። ይህ ድርጊትም በአለም አቀፍ ህግ የሚያስጠይቅ መሆኑ ተነግሯል። ዮሐንስ ፍሳ በተባበሩት መንግስታት ድርጅት የህፃናት መብትን መስራት ያደረገው ኮንቬንሽን በጦርነት ወቅት ሴቶችና ህፃናት ከለላ ማግኘት እንዳለባቸው ይደነግጋል። በተለይ የህፃናት መብትን የሚመለከተው ዓለም አቀፍ ኮንቬንሽን አንቀጽ 38 ንዑስ አንቀጽ 3 መሰረት ደግሞ ከ15 ዓመት በታች ያሉ ህፃናትን ለጦርነት መመልመልና ማሳተፍ ወንጀል እንደሆነ አስቀምጧል። ይህንን ዓለም አቀፍ ህግ በመጻረር በአፍሪካ የተለያዩ አካባቢዎች የሚንቀሳቀሱ ሸማቂዎች ከ15 ዓመት በታች ያሉ ህፃናትን መሳሪያ ሲዘው የውጊያ አንድ አካል አድርገው ሲያሰልፉ ይስተዋላል። ይህንን የጦር ወንጀል ተግባርም በሰራዊቱ ላይ ክህደት ፈጽሞ ከጀርባ የወጋው አሸባሪው የህወሓት ጁንታ በተደጋጋሚ እየፈጸመው እንደሆነ ሲነገር ቆይቷል። አሁን ደግሞ በይፋ ይህንን ዓለም አቀፍ ወንጀል የሚያጋልጡ ህፃናት የጦር መሳሪያ ታጥቀው የሚያሳዩ ፎቶዎች በተለያዩ መገናኛ ዘዴዎች እየወጡ ይገኛል። ይህንን የጦር ወንጀል የኢትዮጵያ መንግስትን በተለያዩ መልክ 24 ሰዓት ሲከሱ የሚውሉ ዓለም አቀፍ መገናኛ ብዙሃን በጉዳዩ ላይ ምንም ሲሉ አልተስተዋለም። በሌላ በኩል የሰብአዊ መብት ጉዳይ ይገደናል የሚሉ ዓለም አቀፍ የሰብአዊ መብት ተሟጋች ተቋማትም በለጋድሚያቸው በአሸባሪው ቡድን እየታፈሱ ወደ ጦርነት የሚማገዱ ህፃናት ጉዳይ ምንም ሲሉ አለመታየታቸው ሌላው አግራሞትን የፈጠረ ተግባር ሆኗል። ከዚህ በፊት በህግ ማስከበር ዘመቻ ወቅት አደንዛዥ እጾች በተደጋጋሚ በቁጥጥር ስር ሲውሉ መቆየታቸው ይታወሳል። አሁን ላይ ጁንታው ለጦርነት የሚማግዳቸው ህፃናትና ታዳጊዎችን ወደዚያ አስከፊ ጦርነት ለመምራት እጹን እንደ አንድ መገፋፊያ ሊጠቀምበት እንደሚችል ይገመታል። የኢትዮጵያ መንግስት ከሳምንት በፊት በይፋ የተናጠል የተኩስ አቁም ውሳኔ ላይ ቢደርስም አሁንም በአሸባሪ ህወሓት ቡድን በኩል እድሜያቸው ለጦርነት ያልደረሱ ህፃናትን በመያዝ የጦርነት እንቅስቃሴ እያደረገ ይገኛል። በሚያስደንቅ ሁኔታ በህወሓት ጁንታ ቡድን እየተፈጸመ ያለው የጦር ወንጀል በአሜሪካም ይሁን በሌሎች ሀገራት ሲወገዝ አልታየም። የህወሓትን ዓላማ የሚያስፈጽሙና ድጋፍ የሚያደርጉ አካላት ለህግ መቅረብ እንዳለባቸው ተገለጸ። የአቃቂ ክፍለ ከተማ በወቅታዊ ሀገራዊ ጉዳይ ዙሪያ በክፍለ ከተማው ካሉ ምሁራን ጋር ውይይት አድርጓል። ሙሉ ግርማይ። የአቃቂ ክፍለ ከተማ በክፍለ ከተማው ካሉ ምሁራን ጋር በወቅታዊ ሀገራዊ ጉዳይ ውይይት አድርገዋል። ፌዴራል መንግስት በትግራይ ክልል በወሰደው የተናጠል ተኩስ አቁም ውሳኔ አስፈላጊነትና በህብረተሰቡ ዘንድ ያሉ ብዥታዎችን ለማጥራት ታስቦ የተደረገ መሆኑም ተገልጿል። ከመነሻው የአጥፊነት ባህሪን የተላበሰው ሽብርተኛው ህወሓት ቡድን ኢትዮጵያን የማፈራረስ ተልዕኮ አንግቦ እየተንቀሳቀሰ መሆኑን ተሳታፊዎቹ አንስተዋል። ህወሓት ኦር ቲፒኤልኤፍ የሚባለው ጁንታው ሀገርም የለውም፣ ክልልም የለውም፣ ብሔርም የለውም። የጥፋት ቡድን ነው እኔ ያየሁት ማለት ነው። ለዜጋውም አልሆነም፣ ለክልሉም አልሆነም። መሰረተ ልማትን እያፈረሰ ህዝብን እያረደ ከህዝብ ከህዝብ እያጋጨ ኢትዮጵያ የምትባል ሀገር እንድትፈርስ ትልቅ ሚና የተጫወተ ጁንታ ኦር አጥፊ ቡድን ነው። ሽብርተኛው ህወሓት ቡድን ዓላማን ለማስፈጸም የተላላኪነት ሚናን የሚጫወቱና ድጋፍ የሚያደርጉ ግለሰቦች ለህግ መቅረብ እንዳለባቸውም በውይይቱ ተነስቷል። የባብ ንስሐ አልገባም፣ እስካሁን ስራውን እየቀጠለ ነው። የለውጥ ሂደት ያልተቀበሉ እናንተ መካከል አሉ። መንግስት በትግራይ ክልል የወሰደው የተናጠል የተኩስ አቁም ውሳኔም የሚደገፍ መሆኑን ተሳታፊዎቹ ገልጸዋል። መንግስት የወሰዳቸው እርምጃዎች ከፖለቲካ፣ ከኢኮኖሚ፣ ከወታደራዊ አንጻር ትክክለኛና ትክክለኛ ነው። የመጨረሻ ህዝብ ለህዝብ መተላለቅ የለበትም። ሰራዊቱን መቆጠብ አለበት። በእውቀትም በምንም በሁሉም እናግዛለን፣ እንሰለፋለን። ብቻ መንግስት ለህዝብ ታማኝ ይሁን ከዚህ በኋላ። መስዋዕትነትን ለሀገር ክብርና ለሉዓላዊነት እየከፈሉ ላሉ ለመከላከያ ሰራዊትም ከሞራል ጀምሮ ድጋፍ ማድረግ እንደሚገባም የአቃቂ ቃሊቲ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ፈቲያ ማህመድ ተናግረዋል። ሞራላቸውን መገንባት መቻል አለብን። እነሱ ተዋግተው እነሱ ሙተው ነው እኛን እያኖሩ ያሉት። እነሱ ወድቀው ነው እኛ ቁመን እንድንሄድ እያደረጉ ያሉት። ለእነዚህ ሰዎች ታዲያ ሲምፕል ሞራል መስጠት ለእኛ ይከብደናል? ሞራል መስጠት፣ ስንቅ መስጠት ያስፈልጋል። ካለን ነገር ላይ ሳይሆን ከጎደለብንም ነገር ላይ። ህብረተሰቡ የውስጥ አንድነቱን በማጠናከር ሀገሪቱ ያለባትን ፈተና በተባበረ ክንድ ሊወጣ ይገባልም ተብሏል። ሐምሌ 5 ኢትዮጵያውያን የተቀባበሉት የህወሓት የጭቆና አገዛዝ መቋጫ ትግል የተለኮሰበት ዕለት መሆኑን የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ሰብሳቢ ኮሎኔል ደመቀ ዘውዱ ተናገሩ።
የሐምሌ 5 የድል ቀን በዓል በልዩ ልዩ ዝግጅቶች በጎንደር ተከብሯል። ራይል ፍሬው ሐምሌ 5 2008 ዓመተ ምህረት የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ሰብሳቢ ኮርኔል ደመቀ ዘውዱን በማፈን የወልቃይት ጥያቄን ማስቆሚያ ለሞተነክ ጎንደር ከተማ ይላከው የአፋይን ቡድኑ ያደረገው ሙከራ መነሻነት በመላው አማራ ለተቀጣጠለው ህዝባዊን ቢተኝነት መነሻና ለዛሬው ለውጥ ደግሞ መድረሻ መሆኑን የድል መታሰቢያ በዓል በጎንደር በተዘከረበት መድረክ መነሻ ጽሑፍ ያቀረቡት የቀድሞ አመራርና ዳገት ያበረታው የአማራው ፍኖት መጽሐፍ ደራሲ አቶ ቹቹ አለባቸው ገልጸዋል። ሐምሌ 5 ምን እናያይዘው የአማራ ህዝብ 27 አመት በተለይም በጎንደር ላይ የተሰራው ሴራ በህዝብ ዘንድ የፈጠረው ቁጭት ቁጣ በኢኮኖሚ በፖለቲካው በማህበራዊ መስኩ የደረሰበት በደል ተከማችቶ ቀን ሲጠብቅ ሰበብ አገኘ ፈነዳ። የጎንደር ከተማ ከንቲባ ሞላ መልካሙ በበኩላቸው ሐምሌ 5 በመንግስታዊ መዋቅር ውስጥ ሆኖ ጭቆናውን ለተረዳው የለውጥ ኃይል ህዝባዊ አቅም የፈጠረ ስለመሆኑ አንስተው ኢትዮጵያውያንን በጋራ ያቆመ ጥሪ የተቀባበለበት ስለመሆኑ ይገልጻሉ። እንደ ድሮ አንገታችን የተጠመዘዝን ከምንሞት እንደ ጀግና መከተን እንውደቅ የሚል የክታታዎች የታወጀበት ነው። እናም ሐምሌ ላይ ጎንደር ታጠቅ ብላ የጀመረችው የነጻነት ጉዞ የወያኔን ስርዓት የውድቀት ግብአተ መሬት ጎንደር ላይ የተቆፈረበት ሲቀበር የአንድ ጀመር ያህል ጊዜ ቀረው ወያኔ ቀበርኩት ያለውን አንድነታችን ዳግማዊ ቴሮሶች እንደገና ሁለተኛ ምዕራፍ በጥንታዊ ጎንደር ከተማ ላይ የተጻፈበት ነው። ሐምሌ 5 የነጻነት ቀን ብቻ ሳይሆን ለነጻነት በጋራ መቆም አስገዳጅ መሆኑን ያሳየና ህዝባዊ ቁርኝት የፈጠረ ነው የሚሉት የመድረኩ ተሳታፊዎች ድሉ ዛሬም ትምህርት ሊወሰድበት ስለመሆኑ በማንሳት ኢትዮጵያውያን በጋራ በመቆም የህዝብ ስጋት የሆነውን ተነግ እንዲታገሉ አሳስበዋል። የመጀመሪያው ያጎናጸፈን የአሸናፊነት መንፈስ አጎናጽፎናል ብዬ አስባለሁ። ከዚህም ባለፈ ያሉንን ጥያቄዎች ነጻ ሆነን እናነሳበት ነጻ ሆነን ለህዝብ እናስረዳበት ለህዝብ እናቀርብበት ከዚህ ተነስተ ደግሞ የወሰኖቻችንና ማንነቶቻችንን እናስመልስበት እድል እንድናገኝ በር የከፈተ ቀን ነው ይሄ ቀን። የኢትዮጵያ ህዝብ አንድ ሆኖ ካልወጣ እነዚህ ኃይሎች ሰላም ሊሰጡና አይችሉም። ዛሬ የሚፈልገው ኢትዮጵያ ውስጥ ተላላኪ መንግስት ይፈልጋል። ህዝቡ ይሄንን በንቃት አስቦ የሉዓላዊነትም ጉዳይ ስለሆነ የሀገር ሉዓላዊነት መደፈርም ጉዳይ ስለሆነ መነሳትና ይሄን ኃይል ኖ ሊለው ይገባል የሚል አሳሰብ አለ። የሐምሌ 5 ድል የህዝብን የእውነትና የፍትህ ጥያቄ ማፈን እንደማይቻል የተገለጠበት ቀን ስለመሆኑ የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ሰብሳቢ ኮርኔል ደመቀ ዘውዱ አንስተዋል። ሐምሌ 5 የወልቃይት ጠገዴ ጥያቄ ነበረው መሰረቱ። ያንንን ጥያቄ ለማዳፈን ሲባል ጎንደር በማን አለበኝነት ትህነግን ጎንደር መሃል ሀገር ከተማ ጦርነት የከፈተበት ቀን ነው። ያን ቀን እንደ በፊቱ አንገታችን ሰጥተን ለርድ ፍቃደኛ አልሆንም ጎንደር ያልሰጠን በማለቱ ምክንያት የጎንደር የሐምሌ 5 ትግል ጅጎሳኝ የማዕዘን ድንጋይ ነው ብዬ ነው ማስቀምጠው። በድል መታሰቢያ መድረኩ የድሉ ጀግና አርበኞች፣ የክልሉና የከተማ አስተዳደሩ ከፍተኛ የስራ ኃላፊዎች፣ የሃይማኖት አባቶችና የጎንደር ከተማ ህዝብ የተገኘ ሲሆን ድሉን የሚዘክሩ ልዩ ልዩ ዝግጅቶች ቀርበዋል። ለኢቲቪ ራሂል ፍሬው ጎንደር። የትግራይ ክልል የሰብአዊ መብት ሁኔታን በተመለከተ በአውሮፓ ህብረት ያቀረበው የውሳኔ ሀሳብ እንዳሳዘነው የኢትዮጵያ መንግስት ገለጸ። የአውሮፓ ህብረት የትግራይ ክልል የሰብአዊ መብት ሁኔታን በተመለከተ ያቀረበው የውሳኔ ሀሳብ በተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት 47ኛ ስብሰባ ጸድቋል። የውጭ ጉዳይ ሚኒስቴር ይህንኑ አስመልክቶ ዛሬ ባወጣው መግለጫ ውሳኔው ወቅቱን ያልጠበቀና ፖለቲካዊ ዓላማ ያለው ነው ሲል ቅሬታውን ገልጸዋል። በትግራይ ክልል ተፈጽሟል የተባለውን የሰብአዊ መብት ጥሰት ለማጣራት በኢትዮጵያ መንግስት ስምምነት ከኢትዮጵያ ሰብአዊ መብቶች ኮሚሽን እና ከተመድ የሰብአዊ መብቶች ከፍተኛ ኮሚሽነር ጽህፈት ቤት የተውጣጣ የጋራ መርማሪ ቡድን ማሰማራቱን መግለጫው አስታውሷል። በግንቦት ወር ስራ የጀመረው መርማሪ ቡድኑ በነሐሴ ወር ስራውን ያገባዳል ተብሎ እንደሚጠበቅም ጠቁሟል። የሀገሪቱ ወታደራዊ ፍርድ ቤት፣ የክልል ህግ አስከባሪ አካላት፣ ፌዴራል መርማሪዎችና አቃቢያነ ህግን በቅንጅት ተጓዳኝ ምርመራ እያካሄዱ መሆኑን ጠቅሷል። ውሳኔውን ወቅቱን ያልጠበቀ ፖለቲካዊ ዓላማ ያለውና እየተካሄደ ካለው ምርመራ ጋር የሚጣረስ መሆኑን በመግለጽ ውድቅ እንዲደረግ የኢትዮጵያ መንግስት በተደጋጋሚ መወትወቱን፣ ነገር ግን ሰሚ ጆሮ አለማግኘቱን መግለጫው አስታውሷል። ከተቻኮለ ግብታዊ ውሳኔ ይልቅ ገንቢ ምክክር ውጤት ያመጣ ነበር ያለው መግለጫው ኢትዮጵያ ውሳኔውን እንደማትቀበለው አስታውቋል። አሁንም ቢሆን በትግራይ ክልል ወንጀል የፈጸሙ ተለይተው ለህግ ይቀርባሉ ያለው መግለጫው
መንግስት ለሰባይ መብት መከበር የገባቸውን ብሔራዊና ለማቀፋዊ ግዴታዎች እንደሚያከብር አረጋግጧል። ህዳሴን በሚመለከት የኢትዮጵያ ፍላጎት የኢትዮጵያን የመብራት የኢኮኖሚ ጥያቄ የሚመልስ የሱዳንን ስጋት የሚቀንስ የግብጽን ስጋት የሚቀንስ በቀጠናችን ሰላምና ብልጽግናን የሚያመጣ ኢነርጂውን ቢመረጥ በጋራ ምንጠቀምበት ውሃም ችግር ካለ የተወያየ ምንፈታበት ሰላማዊ የልማት ጉዞ እንዲሆን እንፈልጋለን። የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ለተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ በታላቁ የህዳሴ ግድብ ዙሪያ ማብራሪያ መስጠታቸውን ገለጹ። ሚኒስትሩ ለዋና ጸሐፊው ግንባታው ስላለበት ሁኔታ፣ ስለ ሁለተኛው ዙር ሙሌት እንዲሁም በአፍሪካ ህብረት አደራዳሪነት ስለሚካሄደው ድርድር ተገቢውን ማብራሪያ ሰጥተዋል። ኢትዮጵያ በግድቡ ቴክኒካሊም ሆነ ህጋዊ መንገዶች ዙሪያ ግልጽ መርህ አስቀምጣ እየተጓዘች መሆኑን ማስረድተዋል። በግድቡ ዙሪያ ለሚነሱ ጉዳዮች ለአፍሪካዊ ችግር አፍሪካዊ መፍትሄ የሚለውን መርህ በመከተል አፍሪካ በራሷ ጥበብ ችግሮቿን ሁሉ መሻገር እንደምትችል ለዓለም ማሳየት ይቻላል የሚል እምነት ኢትዮጵያ እንዳላትም ዶክተር ኢንጂነር ስለሺ በቀለ ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ገልጸውላቸዋል። የታላቁ ህዳሴ ግድብ አሁን የደረሰበት ደረጃ ለኢትዮጵያ የዲፕሎማሲ ጉዞ እድገት የሚጨምር መሆኑን ምሁራን ተናገሩ። ሁለተኛው ዙር የግድቡ ሙሌትም ተጨማሪ የዲፕሎማሲ ጥንካሬ የሚፈጥር ነው ተብሏል። ይመራደም ኢትዮጵያ የተጫናት የድህነት ቀንበር አንገሽግሽዋት ለልማበት ብላ የገነባች ያለችው የታላቁ ህዳሴ ግድብ እንዳለመታደል ሆኖ ግብጽና ሱዳን በሸፍጥ ፖለቲካቸው አስገብተውት የጸጥታ ስጋት ገጽታን በመስጠት እስከ ተባበሩት መንግስታት ድርጅት የጸጥታው ምክር ቤት ድረስ ይዘውት ዘልቀዋል። ያሳለፍነው ሳምንት ያ ክስተት ደግሞ እውነታን የያዘው የኢትዮጵያ አቋም ገኖ የወጣበትም ነበር። ከህዳሴው ግድብ አንጻር አሁን ያለው ኮንፊደንስ ይጨምራል። የነግብጽ ደግሞ የቤት አሳይመንት የዛን ያህል ይጨምራል። ለምን ህዝቡን ዋሽተውታል? የራሳቸው ህዝብ የሱዳን የቤት ስራ አሁን ነው የሚጨምረው። ለምን ኢትዮጵያ እንደማትጎዳቸው አሳይታለች። ሌሎችም የዋሹ አካላት ካሁን በኋላ እንግዲህ አገር ውስጥም እኮ የዋሸ ቡድን እኮ አለ፣ ግለሰብ አለ እኮ፣ እሱም ደግሞ ጥንጉን ይዛል። ኢትዮጵያ የአፍሪካውያን ችግር በአፍሪካ ይፈታ የሚለውን አቋማንም ዓለም እውቅና ሰጥቶት ዳግም ያረጋገጠበትም ነው። የህዳሴ ግድብ የሁለተኛ ዙር የውሃ ሙሌት ለኢትዮጵያ ብሎም ለአፍሪካ ተጨማሪ የሞራል ስንቅ የሚፈጥር ስለመሆኑም የዲፕሎማሲ ምሁሩ ተናግረዋል። ለብዙ ዓመት የሚያገለግለንን ሞራል ነው የያዝ ነው። አሁን ልክ አድዋ ላለፈው ስንት ዓመታት አገለገለን። ይሄ የህዳሴው ግድብ ደግሞ ሁለተኛ ዙር ወሳኝ ስለሆነ ስትሞላው እንደገና ለሚቀጥሉት ብዙ ዓመታት ለኢትዮጵያም ለአፍሪካም ለመላ ጥቁር ህዝቦችም ሌላ የሞራል ስንቅ ነው። ፓን አፍሪካኒዝም ነው እየተጠናከረ የሚሄደው ማለት ነው። ሁልጊዜ የውስጥ ጥንካሬ ነው ውጭ ላይ የሚገለጸው። ስለዚህ አሁን የእኛ ዲፕሎማሲ ይጨምራል። ይጨምራል ማለት ግን መስራት አለብን፣ ማሳየት አለብን። ለምን ዓለም በተናገርከው ባሳየው ልክ ነው ሁሉም የየራሱ አሳይመንት ስላለው ማለት ነው። ስለዚህ ይሄን ማሳደግ አለብን። ዲፕሎማሲው ከኛ ጎን ነው፣ እውነት ስለሆነ ማለት ነው የያዝ ነው ሀቅ ስለሆነ ማለት ነው። ሌላውን ስለማንጎዳ በታሪካችን ጎተንም ስለማናቅ ማለት ነው። ያ ማለት እንግዲህ የተወሰኑ ሀያላን ከጎናችን ይሆናል ማለት ምክንያቱም እነሱ የሚጠቀሙት ሌላውን ዝቅ በማድረግ በማተራመስ በማጣላት ነው መሳሪያ ምናምን መሸጥ የሚችሉት ማለት ነው። ስለዚህ ያንን መርሳት የለብንም። ኢትዮጵያውያን የውስጥ ጉዳያቸውን በራሳቸው እየፈቱ የሀገር አንድነትን የማጠናከር ጉዳይ ለመንግስት ብቻ የሚተው ሳይሆን የሁሉም የቤት ስራ መሆኑንም ገልጸዋል። አንድ ጥሩ ነገር ስትሰራ ወዳጅም ጠላትም አለብህ። ወዳጅህ ወዳጅህ ነው። እንግዲህ ጠላት ደግሞ ሁለት አይነት ነው። አንዱ ውስጥ ላይ ያለ ነው፣ አንዱ የለየለቱ ነው። የለየለቱን ትከላከላለህ። የፕሮፓጋንዳው ምናም ተቃለ ውስጥህንም ጥንቃቄ ማድረግ በዚህ ሰዓት ከውስጥ ያለውን ራሱ ማጥራት ጥንቃቄ ማድረግ ይሄ በሁለት ቢላ የሚበላውን ጥንቃቄ ማድረግ ምክንያቱም ጥሩ ነገር እየሰራ ነው። እንግዲህ እነዚህ ደግሞ በቅኝ ግዛት አሳሰብ ያሉት ደግሞ አካላት በጣም ተናደዋል። ስለዚህ በውስጥ አንዳንድ ጉዳይ ሊገቡ ይችላሉ። ያንን ኢትዮጵያውያን መዝጋት አለብን። መንግስትንም መጠበቅ የለብንም የራሳችን ጉዳይ ስለሆነ ማለት ነው። ውጭ ያለውን ደግሞ ፕሮአክቲቭ የሆነ ዲፕሎማሲ ፐብሊክ ዲፕሎማሲውን እያካሄድን
መቀጠል አለብን። ዜጎች በሙሉ ዲፕሎማት ናቸው በአሁን ሰዓት። በብዙ ጣውረድ ውስጥ ከ10 አመታት በላይ የግንባታ ጉዞን ያሳለፈው የታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያውያንን የልማት ፍላጎት ያሟላ ዘንድ ከጫፍ እየደረሰ ነው። ሁለተኛው ዙር የኮቪድ-19 ክትባት ከነገ ጀምሮ በጤና ተቋማት መሰጠት እንደሚጀምር የጤና ሚኒስትር ዶክተር ሊያ ታደሰ ተናገሩ። በአዲስ አበባ የመጀመሪያውን የኮቪድ-19 ክትባት የወሰዱ ዜጋዎች 3 ወር የሞላቸው ከነገ ጀምሮ መከተብ ይጀምራሉ። በክልሎች ደግሞ አገልግሎቱን ከሐምሌ 9 ጀምሮ ማግኘት እንደሚቻል ሚኒስትሯ ተናግረዋል። ከ2 ሚሊዮን በላይ ለሚሆኑ ዜጎች የመጀመሪያው ዙር ክትባት እንዲያገኙ የተደረገ ሲሆን የመጀመሪያውን ዙር ወስዶ 3 ወር ለሞላቸውም የሁለተኛ ዙር ክትባት መስጠት በተወሰነ መልኩ ተጀምሮ እስካሁን ወደ 42,000 የሚሆኑ ሰዎች ሁለተኛ ዶዝ ወስደዋል። ይህንን የሁለተኛ ዶዝ ለማስቀጠል ከዚህ ቀደም በቅርቡ ይገባል ብለን መገለጽ ነው መሰረት በፈለግ ነው ፍጥነት ባይደርስም እንደገለጽ ነው ወደ 400,000 የሚጠጋ የአስትራዜኔካ ክትባት ከጥቂት ቀናት በፊት ወደ ሀገር ውስጥ የገባ ሲሆን የመጀመሪያውን ዶዝ ስርጭትና አጠቃቀምን ታሳቢ ባደረገ መልኩ ለሁሉም ክልሎች ይሄ ሁለተኛ ዶዝ ክፍፍልና ስርጭት እየተካሄደ ይገኛል። ስለዚህ ህብረተሰቡ ይሄንን በመገንዘብ የመጀመሪያውን ክትባት በወሰደበት የጤና ተቋም በመሄድ በአዲስ አበባ ከነገ ሮብ ጀምሮ እንደዚሁም በሌሎች ክልሎች ከአርብ ሐምሌ 9 ጀምሮ የመጀመሪያውን ክትባት ከወሰዱ 3 ወር የሞላቸው ሁሉ ሁለተኛውን ክትባት መውሰድ ይችላሉ ማለት ነው። ክትባቱን ተደራሽ ለማድረግ መንግስት ከአጋር አካላት ጋር እየሰራ ነው ያሉት ዶክተር ሊያ 400,000 የአስትራዜንካ ለሁሉም ክልሎች የተሰራጨ ነው ብለዋል። ሚኒስትሯ ዶክተር ሊያ የሳይኖፋርም ክትባትን በአዲስ አበባ በሁሉም ክፍለ ከተሞች ባሉ ጤና ተቋማት በመሰራጨቱ ተጋላጭ የሆኑ የማህበረሰብ ክፍሎች የመጀመሪያውን ዙር ክትባት ሊከተቡ ይገባል ብለዋል። እነዚህ ተጋላጭ ማህበረሰቦች በአቅራቢያቸው ባሉ ጤና ጣቢያዎች በመሄድ ከዚህ በታች በተለይ በተዘረዘሩት ውስጥ የምትካተቱ እንዲሁም በድረገጻችን ላይም ዝርዝር የሆኑ መስሪያ ቤቶችንም እናስቀምጣለን። እዛ ላይ የምትካተቱ እየሄዳችሁ ከጤና ጣቢያዎች እንድትወስዱ እናሳስባለን። እነዚህም የትራንስፖርት ዘርፍ ሰራተኞች፣ ቅድም እንደገለጽኩት በተለይ ሹፌሮች እና በትራንስፖርት ዘርፍ ውስጥ እየሰሩ የሚገኙ ሁሉም የመንግስትና የግል ባንክ ሰራተኞች፣ ገቢዎችና ጉምሩክ ቢሮዎች ሰራተኞች፣ የፌዴራልና የአዲስ አበባ ፖሊስ ኮሚሽን ሰራተኞች፣ የማረሚያ ቤቶችና ፍርድ ቤት ሰራተኞች፣ የውልድና ማስረጃ እንዲሁም ማዘጋጃ ቤት ሰራተኞች፣ መምህራን ስንል ከህጻናት ማቆያ ጀምሮ በመደበኛ አንደኛ ደረጃ እስከ ሁለተኛ ደረጃ እንዲሁም ኮሌጅ ውስጥ የምታስተምሩ መምህራን ሁሉ፣ የሆቴልና ቱሪዝም አገልግሎት ሰራተኞችና የሚዲያ ሰራተኞች እንደዚሁም ቅድም እንዳልኩት በተጨማሪ በድረ ገጻችን ላይ የሚዘረዘሩ ተቋማት ሰራተኞች ለአሁን በአዲስ አበባ በአቅራቢያችሁ በሚገኙ የመንግስት ጤና ጣቢያዎች እነዚህ ይሄ ክትባት የሚሰጥ መሆኑን አውቃችሁ መታወቂያችሁን በማሳየት ብቻ የመጀመሪያ ዙር ያልወሰዳችሁ ከአሁኑ ሰዓት ጀምሮ እየሄዱ መከተብ እንደምትችሉ ለመግለጽ እንወዳለን። በቀጣይም 1.7 ሚሊዮን ክትባት ወደ ሀገር ውስጥ እንደሚገባ ሚኒስትሯ በመግለጫቸው ተናግረዋል። አዲሱ የኮቪድ ዝርያ ወይም ዴልታ በኢትዮጵያ ስለመከሰቱ ጥናት እየተደረገ እንዳለ የጠቆሙት ሚኒስትሯ ህብረተሰቡ የመከላከያ መንገዶችን አጠናክሮ ሊቀጥል እንደሚገባው ተናግረዋል። አዳዲስ የኮቪድ-19 ዝርያዎች ስርጭትን በተመለከተ እንግዲህ ከዚህ ቀደም ይሄን መከሰት አለመከሰቱን ለማወቅ ምርመራዎች ስናደርግ እንደነበር ገልጸናል። እነዚሁ በዛ መሰረትም በሀገራችን አልፋና ቤታ የሚባሉት የቫይረሱ ዝርያ አይነቶች መኖራቸው ከዚህ በፊት ባደረግናቸው ምርመራዎች የተረጋገጠ ሲሆን አሁን ደግሞ ትልቅ ስጋት የሆነው የዴልታ ቫይረስ መኖሩን ለማረጋገጥ ገና ምርመራ የተጀመረ ሲሆን ነገር ግን ዝርያው እንደሰማ ነው በርካታ ሀገሮች በስፋት እየተሰራጨ ከመሆኑ አኳያ ሊኖር እንደሚችል የሚጠበቅ በመሆኑ ህብረተሰቡ የመከላከያ መንገዶችን በአግባቡ በመተግበር አጠናክሮ መቀጠል እንደሚገባ ለማሳሰብ እወዳለሁ። በኢትዮጵያ በኮቪድ-19 277,137 ሰዎች ተጠቅተዋል። 4343 ዜጎችም በሞት አሳጥቷል። ኮቪድ-19 ፈጣን የኮቪድ ምርመራ በ20 ደቂቃ ውጤት የሚያሳውቁ መሳሪያዎች በሁሉም ክልሎች ተደራሽ ተደርጓል መባሉን የዘገበው ሪፖርተራችን ንብረት ተሆነ ነው። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ ጠቅላይ ሚኒስትር አብይ አህመድና ፓርቲያቸው ብልጽግና
ምርጫውን በማሸነፋቸው እንኳን ደስ አላችሁ መልእክት አስተላለፉ። ሙሳ ፋኪ መሐመድ ህብረቱን በመወከል ባስተላለፉት መልእክት ምርጫው ሰላማዊ ነው እንዲጠናቀቅ የድርሻቸውን ለተወጡት ለብሔራዊ ምርጫ ቦርድ ለተፋካሪ ፓርቲዎችና ለሲቪክ ማህበራት ምስጋና አቀርበዋል። የቁሳቁስ አቅርቦት ጥረት የኮቪድ-19 ሁኔታን ተቋቁሞ ተሳካ ምርጫ ለማድረግ የሁሉም ወገኖች ድርሻ የጎላ ነበር ብለዋል። በቀድሞው የናይጄሪያ ፕሬዚደንት ኦሊሴንጎ ኦባሳንጆ የሚመራው የህብረቱ ታዛቢ ቡድን ልክ እንዳሁኑ ሁሉ በተለያዩ ምክንያቶች ምርጫ ባልተካሄደባቸው አካባቢዎች ጳጉሜ 1 የሚካሄደው ምርጫ እንደሚታዘብም ገልጸዋል። በኢትዮጵያ አዲስ የሚመሰረተው መንግስት በዋናነት በሀገር ሰላምና በህዝቦች እኩልነት ላይ ማተኮር ይኖርበታል ሲሉ የጋምቤላ ክልል ነዋሪዎች ተናገሩ። አስተያየታቸውን ለኢትዮጵያ ቴሌቪዥን የሰጡ የክልሉ ነዋሪዎች በምርጫው የተረጋገጠው የኢትዮጵያ አሸናፊነት በታላቁ የኢትዮጵያ ህዳሴ ግድብም እንዲደገም ውስጣዊ አንድነትን ማጠናከር ያስፈልጋል ብለዋል። ሪፖርተራችን ሚፍታ አብዱልቃድር አነጋግሯቸዋል። በሀገራችን የሚደረጉ ምርጫዎች ምን ያህል አስቸጋሪ እንደሆኑ ከዚህ በፊት እናውቃለን። እናም በዚህ መንገድ ምን ይፈጠራል ብሎ ህዝቡ በጣም ተጨንቆ ነበር። ግን የኢትዮጵያ ህዝብ እንደሚታወቀው ትግስተኛ ነው፣ በሳል ነው፣ ያለውንም የውጭ ጫና በደንብ የተረዳ ስለሆነ እጅግ ፍጹም ሰላማዊ በሆነ መንገድ ምርጫውን አጠናቀናል። አፈጻጸሙም የኢትዮጵያ ህዝብ እጅግ በጣም የረካበት ነው። በአሁኑ ሰዓት ኢትዮጵያ አሸናፊ እንደሆነች ነው እኛ የምንረጋገጠው። ስለዚህ ቀጣይነት መከናወን ያለባቸው ጉዳዮች ያው በመጀመሪያ ታርጌታችን ሰላም ነው። ከሰላም ቀጥሎ ያው ወደ ልማት ነው የምንሄደው። እነኚህ ተነጣጥሎ እንደማይሄድ ነው። የወደፊታችን መንግስታችን ይሄ መስራት ያስፈልጋል። በልማት፣ በሰላም፣ በወንድማማችነት ላይ የተመካከሩ ቢሰራ የኢትዮጵያ አንድነት የበለጠ ልማቱ እድገቱ ብልጽግናው ይወጣል። በዛ ለመጠቀቅ አለበት የኢትዮጵያ መንግስት። ኢትዮጵያ የብዙ ብሔር ብሔረሰቦች እስከሆነ ዘንዳ አሁን አንድነታችን ማጠናከር ያስፈልጋል። ሁለተኛ ደግሞ ዲፕሎማሲያችን ማጠናከር አስፈላጊ ነው። በመጨረሻ ልማታችን መቀጠል ያስፈልጋል። የሀገር ሉዓላዊነት፣ የሀገር ልማት፣ ሰላም ለማምጣት እንዲቻል ዘረኝነትን አጥፍተን አንድ ሆነን ለጠላታችን መንግስት ሳይሰጥ የህዳሴ ግድቡን ፍራስ ይዘን ልማቱን ማካሄድ ነው። የውጭ ጫናዎች እየተፈጠሩ ያሉብን ጉዳይ እኛ ክፍተታችንን በማየት ነው። ስለዚህ ይሄን አጥብበን ኢትዮጵያውያን በፊት አንድ ነን፣ ወደፊትም አንድ የምንሆንበትን መንገድ ሞር ሁሉም ህዝብ አሁን የሰላምን ዋጋ የኢትዮጵያ ህዝብ ጠንቅቆ ያውቀዋል። ወደፊትም ሰላም ያስፈልገናል። ሌሎች አባይ ሌላ የህዳሴ ግድቦችን ለመስራት እቅድ ተይዟል። ስለዚህ ያንን ማሳካት የምንችለው አንድ ስንሆን ነው። ኢኮኖሚያችን ከፍ ሲል፣ አገራችን ከፍ ስትል የውጭም ተጽዕኖ እንደሚቀንስ አውቀን በዛ ላይ ጠንክረን መስራት አለብን። ሰላማችንን ማስጠበቅ አለብን። የውጭ ዜና በደቡብ